እያደረገን ነው ስለ ልጆቻችን ከዚሁ ሳንወጣ ምናልባት ግን የአብረን ነው ስናሳልፍ ያለ ነው እና ቤተሰብ ውስጥ ከልጆቻቸው ጋር እንደ ወላጅ ብቻ ሳይሆን እንደ ጓደኛ መሆን እንዴት እንችላለን? አሁን አብረ እየተቀመጡ ነው ከምንም በላይ ከሌላ ሰው በፊት ብዙ ሰዓታቸውን ከጓደኞቻቸው ጋር እና ትምህርት ቤት ነው የሚያሳልፉት ጥቂት ሰዓት ነው ከኛ ጋር እና አሁን ደግሞ ብዙ ሰዓት ነው ከኛ ጋር እና እንደ ቤተሰብም እንደ ጓደኛ ማድረግ እንዴት መምራት እንችላለን? እንዴት እናሳልፍ ቤት ባለን ጊዜ? አዎ ይሄ እንግዲህ ይህ በጣም ሰፊ ሀሳብ ነው። አንድ ነገር አለ። ብዙ ሰው የሚመርጠው መንገድ አለ። እንደኔ ስህተት ነው የምለው። ሲጀመር ልጅና ወላጅ ጓደኛ ሊሆን አይችልም። ለብዙዎች ሾኪንግ ሊሆን ይችላል። መቼ ነው ጊዜ ያለው? የጊዜ ገደብ ነው ያለኝ። ለምን በጣም የማየው በልጅነት ነው ጓደኛነት የሚጀምሩት ወላጆች። በልጅነት ልጅን ጓደኛ ካደረግ ነው አንደኛ ሪስፔክት አጣ ልጁ ለወላጅ። ልጅ ደግሞ ወላጁን ማክበር የመጨረሻ ቤዚክ ነገር መሆን አለበት። በቃ ወላጁን ካልፈራ እንደውም የእግዚአብሔር ቃል ብዙ ፕሮሚስ ያለው አለ። ኤፌሶን ላይ አዲስ ኪዳን እንደገና ዘጸአት ላይ አለ። ዘዳግም ላይ ልጆች አባት እናታቸውን እንዲያከብሩ ነው እግዚአብሔር የሚያዘው። አባት እናትን አክብር በምድር ላይ መልካም እንዲሆንልህ ረጅም ዘመን እንድትጠቅም ይላል። እንደገና ጳውሎስም ኤፌሶን መልእክት ላይ ልጆች ይሄ የሚገባ ነውና በጌታ ለወላጆቻችሁ ታዘዙ ይላል። እንደውም ፊተኛይቱ ትእዛዝ ናት ይላል። ፕሮሚስ ያላት ይላል። ፕሮሚሱ ምንድነው? መልካም እንዲሆንልና ረጅም እድሜ እንድትጠቅም። ያ ነገር በጓደኝነት ከጀመርነው አይሰራም፣ አይመጣም። በልጅነት ራሳችን እንኳን ብናይ በልጅነት አሁን አንቱ ያልከው ሰው ዛሬ እዚህ ጋር አሜሪካን ጋር መጥቶ ሌላ ቅጽ ይሰማለው እከሌ በለኝ አንተ በለኝ ብሎ ይከባድ ነው። እሺ አይልህም። ለምን? አንቱ አባባ ማነት ተሰተላቸው ስለኖርክ። ጋሼ ከሌ ያልከውን ሰው በስሜ ጥራኝ ሲል ይከብዳል። ለምን? በልጅነት ሞልድ ሆናል። አሁን በልጅነት ያላከበረውን ወላጅ ሲያድግ ሊያከብረው አይችልም። ልጆች ደግሞ ጓደኞች አላቸው። ማን ነው መሰለኝ የሌላቸው? ወላጅ የላቸው። ወላጅ እኛው ብቻ ነን። ለዛ ልጅ ያ አንድ ሴት ወላጅ ነው ያለው። በቃ አባትና እናት ማንንም ያናገርካለተው። ጓደኛ ግን ሞልቷል። ነገም ተነስቶ ሌላ ሊያፈራ ይችላል። ልጅ መቼ ነው ጓደኛ የሚሆነው? አዳልት ሲሆን። ማንኛ አዳልት የሆኑ ልጆች ስላሉ አሁን ጓደኝነት ጀምረናል። ጓደኝነታቸው ደግሞ እያከበሩን ስለሆነ እንዴት ያስደስታል። በእውቀትም ከኛ ስለሚልቁ በነገሩ በእድሜያቸው በሁኔታ ሁሉ እኛ የተማርነን ልጆቻችን ረዳን እያልን እያስጠናን የረዳናቸው ልጆች ዛሬ ከኛ ብዙ የተሻለ ነገር ስለሚያውቁ በብዙ ነገር እየረዱ ነው። የኮምፒውተሩ ምናምን እንኳን ስንቴ ነው የምንጠራቸው እና ይህንን አድርግልኝ እምቢ ብሎኛል። ለምን? ከኛ እየተሻሉ ስለሚሄዱ ጌታ ይባረክ። እሱም ጸጋ ነው። አሁን እያከበሩ እና ይህን አድርግልኝ ስንል ስራውን ትቶ መጥቶ እኮ የሚያደርግልኝ ስላከበረኝ ነው። አድቫንቴጅ አለው። ገበታ ላይ ስንቀመጥ እኩል እናወራለን። ስለ ብዙ ነገር ዲስከስ እናደርግ። ከእነሱ ብዙ ነገር እንማራለን። ጓደኝነት ደርሰናል። ሁለቱ በትዳር ናቸው። ስለ ትዳርም ስለምንም እናወራለን። ይሄ ያለን ጓደኝነት አሁን ናቹራሊ ቀስ ብሎ የመጣ ነው። ሰዓቱን ጠብቆ ተከባብረን አክብረውን ነው ጓደኝነታቸው። እኛም ፈቅደንላቸው ከታች ግን ጓደኛ የሆነ እንደሆን የአምስት ዓመት ልጅ እንደ ጓደኛ ካወራሁት ላውራው። በነገራችን ላይ ልጅን ማነጋገር በጣም መደግፈው እኛ ያላደግንበት ዝም በል እንደውም ስንጠይቅ ሁሉ ምን አገባ ያንተን አይመለከትም ዝም በል እንደውም አይደለም ስናጠፋ ራሱ ለምን እንደምንመጣ እንኳን ሳይነገረን ነው የምንመጣው። ኔክስት ታይም ስንደገም እንኳን አንዳንዱ ይገባናል፣ አንዳንዱ ግን የእውነት ሳይገባን ነው የምንመጣው። እንደሱ አይነቱ ነገር ላይ ስላደግን ይመስለኛል በጣም የምንፈራው። እሱ ነው መጥፎ። እሱ ሸምቃቃ፣ ቀጥቃጣ፣ ደንጋጣ የሚያደርገው ከ
ካፉ ቃል ሳይወጣ በጥፊ ድርግም የሚደረገው ግን ጥፋቱን ነግረን ስንቀጣው ይሄ ልክ አይደለም ስንለው ሲጠይቀን ስንመልስለት እንዶም ደሞ አንዳንድ ነገር ቅድም ሳይላነስተው በተለይ ውጭ ምናየው ነገር አስቀድመን መተን ስንነግረው እያከበረን እየሰማን ይሄዳል እና አንድ ቤት ውስጥ ወላጅና ልጅ አንድ ላይ ሲኖር መሪው ማለት ነው ወላጅ ነው ወላጅ መሪ ከሆነ ትዛዝን ከመሪ ነው ማንኛውም ሰው የሚቀበለው እኛም በየመስሪያ ቤታችን አለቃችን ነበር የምንቀበለው ትዛዝን የምንቀበለው ስለዚህ ቤቱ በሰላም እንዲኖር መሪ መኖር አለበት ተመሪ መኖር አለበት መሪ ለመሆን ደግሞ መከበር ያስፈልጋል ካልተከበርኩ ትዛዜን አይሰማም እቺን ብርጭቆ አንሳ ብል አነሳ ለምን ይለኛል ያንን አትጠጣ ብል ያንን አትንካ ብል ለምንድን ነው ማነከው ይላል ስለዚህ እንደውም እኮ በተለይ ከአምስት አመት በታች ያሉ ልጆች ምን ሁኔታቸውን እያየን ምን ቀጣቸው ሁሉ ነገር ምን ከለክላቸው ህይወታቸውን ከሞት ለማዳን አለዛ እኮ በገዛ ቤታቸው በኤሌክትሪኩ በኬሚካሉ በምኑ እኮ ይጎዳሉ ግን ታውስ ሊሰማኝ ከቻለ ነፍሱን ከሞት ያስመለጣል ማለት ነው ያውላ ስለዚህ ልጅ ደግሞ ትዛዝ የሚቀበለው ከሚያከብረው ሰው ነው እስቲ አሁን አባትና እናት እናት የምትቀጣ ወይም ስነ ስርዓት የምታዚህ ሲሪየስ አባት ደግሞ ዝም ብሎ የሚያጫውት ከሆነ ልጆቹ የሚያከብሩት እናታቸው ነው ልክ አባታቸው ሲመጣ ያችን የሚያከብሯትን እናታቸውን ራሱ መድፈር ይጀምራሉ ይሄን ያክል ልጆች ያስተውላሉ ስለዚህ ወደፊት እንዲያከብሩንስ ማለት ትዕዛዛችንን እየተጠቀሙበት በቀናው መንገድ እንዲሄዱልን ከፈለግን እንዲያከብሩን ግዴታ ነው ግን ከዚህ ጋር ምናልባት ትንሽ ላቋርጥሽና አሁን ጓደኝነት የሚለው አባባል አሁን አንዳንድ እድሜያቸው ትልቅም ባይሆን ለቤተሰብ አይናገሩም ቤተሰብን ይፈራሉ ለቤተሰብ ሚስጥረኛ ናቸው ግን ያላቸው ችግር ሁሉ ሌሎች ጓደኛ ለሚሏቸው ሰዎች ይነግራሉ ቤተሰብ ብዙም ቅርርብ ስለማይፈጥር አንዳንድ ቦታዎች ላይ ማለት ነው ከዚህ ጋር ስ ያለው ይሄ ጓደኝነቱ ይሄኛውን ችግራቸውን ሊነግሩ ችግሩ እስከ መግባታቸው በፊት ለማውጣት እንዲረዳቸው ከሚል አንጻር ያለውን ጓደኝነት የሚገርም ጥያቄ ለምሳሌ ገረም ሁሉ ሰው ነው ይሄ ነው የሚጠይቀው ሁሉ ሰው ውስጥ እንዴት ነው የሚገባው ምንድነው ነው የሚመስለኝ ሲጀመር ችግር ይሄ ሳይመጣባቸው ችግሩ ሲገቡ እንዲነግሩ ነው የሚለው ነገር የሚጀምረው በወጣትነት ውስጥ ባለ ጊዜ ለዛ ጊዜ ብዬ ከታች ጀምሮ ጓደኛ ሆኜ ተደፍሬ ስኖር እኔንም ስለማይፈሩ አባታቸውንም እናታቸውንም ስለማይፈሩ ቤታቸውን ስለማያከብሩ ወላጅን ከማክበርና ከመፍራት የተነሳ የሚቆጠቡለትን ነገር ሁሉ ይገቡበታል ብዙ ነገር አለ እኮ አባቴ ቢሰማ ይገለኛል ብለን ማናረገው እኛ ስናድግ እንኳን እስቲ እናቴ ብታቅ ብታገኘኝ የምንለው አይምሯችን ስላልበሰለ ብናረግ ፈቃደኞች ነን እንደውም ይሄ ነገር ብዙ ጊዜ ወጣቶች ገብቼ ሞክር ይወጣለው እንጂ ጠፋለው አይደለም ማንም ወጣት የማንሞክርበት ምክንያት የምንፈራው ቤተሰብ ያለን ልጆች ነን ቤተሰብን ከመፍራት ከብዙ ነገር ልጅ ይድናል በቃ እግዚአብሔር ቃል ይሄን ነው ፕሩፍ የሚያደርገው ግን ገና ቲኔጅ ጋር ገብቶ ችግር የተፈጠረልን ዛሬውን ይድፈረኝ ካለ ያ ችግር ምንድነው ለምሳሌ ሴቷ ያረገዘች እንደሆነ ሊሆን ይችላል ኤክስትሪም እንሄድና እውነቱን እንነጋገርካል ተስማምቼ የምላረግ ነው አሶሪጅነት ትምህርት ቤት ተመለሽልኝ እንደ ክርስቲያን አስቡ ምን ለማድረግ ሳይሆን በፊት እኔ እግዚአብሔር ያለኝ ላርግ እግዚአብሔር ያለው ልጆች ወላጆቻቸው ያክብሩ ይፍሩ ነው ያለው አክብረውኝ ፈርተውኝ ቢያድጉ እነሱ ራሳቸው ከክፋት የሚጠበቁበት መንገድ ነው ደግሞ እኔ ቅጥር መቅጠር አለብኝ ልክ መልቀቅ የለብኝም ይሄም ኃላፊነት በእጄ ነው ገበሬ የሚችለው እንደ ሀገበሬ ሾክ ያጥራል አትክልት ውስጥ ሌላ አውሬም የሰፈርም የራሱም ላሞች ገብተው ችግኙን እንዳይበሉበት እንደወላጅ ልጆቻችን መግጠር
ሁኔታቸው መጠበቅ ማዳመጥ ማነጋገር አቲቲዩዳቸውን ማየት ሌላ ነገር ስናይ መለስ ማድረግ አረም ስናይ መንቀል ክፉ ጓደኛ ወሬ ይሄን ከስከይት ሰማን በቃ እሱ ያንተ ጓደኛ አይደለም ይሄንን ነው ተክተን መስራት ያለብን እንጂ 18 ዓመት ላይ ለሚመጣ ችግር ዛሬ ጓደኛ ልሆነው ብንል ያንን ችግር ሲጀመር ለኛ አይነግሩን አንድ ዋና ነገር ሰው ማይገባ ምንም ጓደኛ ሆኖ አይደል ምናጣው ሪስፔክት ነው ወነተኛ ምስጢራቸውን ግን ለጓደኛቸው ነው የሚነግሩት ሲጀመር ከወላጄ ሶሉሽን አገኛለሁ ብለው አስቡ ለምን ወላጅ ለነሱ ያለውን ነገር ያቃሉ ምንም ጓደኛ ብንሆን እኮ እንመክራለን አይደል እንዴ እንዳታረግ በኋላ ሲካ እንዳትገባ ይሄ ሆነ እንደውን ችግር አለ መቼም የማይል ወላጅ የለም ስለዚህ ወላጁን ፍላጎት ስለሚያቅ ይቺን ሳይድ ለሱ አይነግርም ለወላጅ መጥቶ የሚነግረው ሌላ ሌላ ነው ቢሆን ያኛውን ለሌላ ነው የሚያጫውተው ማለት ምንም ጓደኛ ቢሆን ወላጅ መቼም ልክ ቃርቆ ሁሉን ነገር የሚፈቅድ ያለ አይመስለኝም እና ኢንተረስታችንን እያዩ ስማርት ናቸው ማለት ነው በኢንተረስት ነው የሚጠቁት በሚመስላቸው ኤሪያ ነው የሚነግሩ ሁሉን አይገልጡልንም ቢገልጡልንም ከኃጢአት ጋር ለመስማማት ማሰብ አይገባም በቃ ሲሆን እንዳይገቡ ነው እኔም እንዳይገቡ የኔ ኃላፊነት እግዚአብሔር ሰጠኝ ኃላፊነት በልጅነታቸው አጥር ቅጥር አድርጌ በጸሎት በምክር በጥንቃቄ ከአጉል ጓደኛ ጋር እንዳይሆኑ በዚህ ሁሉ በብዙ ጥንቃቄ ልጆችን እንደ አትክልት ገበሬ አትክልቱ እንደሚጠብቅ አድርጌ እኔም አልችልም ለእግዚአብሔር አሳልፈው መስጠት ነው እሱ ነው ደግሞ የሚያዋጣው ልጆች ደግሞ በዚህ አይነት ሲያድጉ ወላጃቸውን ከፈሩ በዛ ላይ ይሄ ወላጅ መፍራትና ማክበር አብሮ ሲመጣ የእግዚአብሔርን ቃል እኛ ስለምናስተምራቸው ቁጭ ብለው ይማሩልናል ቁጭ በልና እግዚአብሔርን ቃል ተማር እኮ ስንለው ያ በላቴና ሲያከብረን የሚቀመጠው ባይብል ስተዲያችን ላይ ቃል ስንከፋፈል ሲያከብረን የሚቀመጠው ካላከበረን አይማርም ካልተማረ እግዚአብሔርን መፍራት አናሳውቀው እግዚአብሔርን ካላወቀ ምንም ነገር አይገድበው ምንም ነገር እኔ ወላጅ ነኝ እዚህ ጋር ብቻ ነኝ ያለሁት ግን ሁሉንም የእግዚአብሔር አለ መንገድህን ያያል የሚለውን ካልጨመርንበት ምንም ነገር አያቆመው ስለዚህ እንደ ወላጅ ይሄን ብንጨምርበት ለወደፊት ሰክሰሱ ያ ነው ዛሬ ግን ጓደኛ ብሆን በኋላ ለጥፋቱ እንዲነግረኝ ከምን ላድነው በምን አይነት ላድነው ለምሳሌ ድረግ ይዤ መጥቻለሁ ደብቂልኝ ብለህ ልደብቅልህ እንዴት ላደርገው በጣም አሰቃቂ ነገር ለወላጅ ከማልቀስ የተረፈ ልንረዳቸው የማንችለው ነገር ስለዚህ እንዲህ አይነቱን ጓደኝነት ሆክ ሳናረግ ጓደኝነት መምጣት ያለበት በኋላ ነው ከጋሪው ፈረሱ ይቀዳ ማዩ ወላጁ መስራት ያለበትን ከሰራ እግዚአብሔር ታማኝ ነው ለዚህ ፓርክሽ ለምናልባት ተጨምርልኛል እና አንቺ ዶሮለም ያስቀመጥሻለሽው መጽሐፍ ቅዱስ ላይ ምን የሚለው ልጆች ልጆች አባትና እናታችሁን አክብሩ እሚያችሁ እንዲረዝም ስለተባለ የኛ ኃላፊነት እሱን ማስፈጸም ነው እሺ ከሰማችሁ ያ በጣም ግሩም ግሩም የሆነ ሐሳብ ነው ያነሳችሁ እኔ እንደው አንድ ነጥብ ግን እዛ ላይ ጓደኝነት የሚለው ነገር በብዙዎች አካባቢ እንደምንገምተው ነገሮችን ሁሉ አምጥተው እንዲነግሩን ሚስጥር ያሉት እንዲነግሩን ነው ጓደኛ መሆን ያለባቸው አይመስለኝም ያለ ማርክ ቀድም ስለ ኮሙኒኬሽን ስናነሳ ከፍትና አድርገው ብለናል ከልጅነታቸው ጀምረው ኮላጆቻቸው ጋር የተፈጠረውን ነገር ማውራት የሚችሉ ልጆች ያበቂ ነው የተቸገሩበትን ነገር ለጓደኛቸው አይደለም የሚነግሩት አሁን ምክንያቱም አባቴ ሶሉሽን አለው እናቴ ሶሉሽን አላት የሚል ነገር ውስጣቸው አስቀምጠናል ስለዚህ ችግር በገጠማቸው ጊዜ ለነሱ ኩያ አልሆነ ለጓደኛቸው አይደለም ያንን ጉዳይ የሚነግሩት መተው ለወላጆቻቸው ምክንያቱም ሰምተዋል ከዚህ በፊት ጥቅም አግኝተውበታል
ደሞ ለአባቴም በነግር ለእናቴም በነግር መፍቲህ አለኝ ብለው ያስባሉ። ስለዚህ የሚጠቅመው ጓደኝነቱ ሳይሆን ኮሙኒኬሽኑን ከፍት ማድረግ ነው። ወላጅና በልጅ መሃል ያለው እንደያችን ልጨምር ነው። እኔ ባካችሁ በጣም ደስ የሚል ነው። ተባረኩ። ምክንያቱም ይሄ ጥያቄ አሁን የጠየቁሽ ጥያቄ ያነሳሁት ብዙ ቤተሰብ ላይ ያለ ነው። ሲነገር ሰምተሽዋል? ሁልጊዜ። ስለዚህ መጀመሪያ ማስጠበቅ እግዚአብሔር እንዲፈሩ ቤተሰቦቻቸው እንዲያከብሩ ካለ ግን በኋላ ላይ ያለው ችግሩን ቢመጣ አይመጣም። እግዚአብሔርን የሚፈራለች አይመጣም። ይሄ እኮ ፎርሙላ አይመጣም በሚለው እግዚአብሔር ደግሞ ታማኝ ነው። ምናልባት የመጨረሻ ጥቂት ደቂቃዎች ነው ያሉን። በእነዚህ ጥያቄዎች እንደምድማቸው ዛሬ ውይይታችንን ያው እያወራን ያለነው በልጆች በአስተዳደግ ዙሪያ ነው እና የመብት ሀሳቦችንም እያስቀመጥን ነው። ምናልባት በዚህ አቅጣጫ ላይ ጥቂት ደቂቃ ያለን በወጣቶች መካከል ያለውን የሞራል ውድቀት ለመቅረፍ እንደ ቤተሰብ እንደ ቤተ ክርስቲያን ምን ጥረት እየተደረገ ነው እና ያልሰራናቸው መጨመርስ ያለብን ነገሮች ምንድን ናቸው የሚለውን ሀሳብ በመጠቃለል ይችላል። ያ ሀሳቡ ሰፊ ነው መቼም እና በአጭሩ እንትን ለማለት የሞራል ውድቀት ከኃጢአት ጋር የተያያዘ ነው። ቤተክርስቲያን ደግሞ ኃጢአትን ኃጢአት ብላ ካላስተማረች ባሁን በተለይ በዚህ ሀገር ኃጢአት የምንለው ነገር እንደ በሽታ ተቆጥሯል። ኃጢአትን በበሽታ ከቀየር ነው ስሙን ብንቀይረውም ኃጢአትነቱ አይቀርም። ስለዚህ ያለውን መጥፎ ነገር ሁሉ ያለውን ኃጢአት የምንለውን ነገር ሁሉ ያለውን የሞራል ውድቀት የምንለውን ነገር ሁሉ ቤተክርስቲያን ማስተማር አለባት። በጣም ጥልቅ ትምህርት በዚህ ላይ መስጠት አለባት። ብዙ ነገር ከቤተክርስቲያን ጋር የተያያዘ ይህን ትምህርት ለመስጠት ድፍረት የማይኖራቸው ለምን እንደሆነ ብዙ አይገባኝም። ግን ኃጢአትን ኃጢአት ካላለች ቤተክርስቲያን ትውልዱን ህብረተሰቡን ከቤተ ክርስቲያን ማግኘት የሚችለውን ነገር አላገኘም ማለት ነው። ስለዚህ እንዲህ አይነት የወጣቶች የሞራል ውድቀት ቢመጣ ብዙ ሊገርመን አይገባም። በዚህ ላይስ ወላጆች ምንድነው ኮንትሪቢዩሽናቸው የሚል ጥያቄ ይኖራል። እንደዚህን ሀገር ታሪክ ብንወስድ በጣም ኮንሰርቫቲቭ የነበረች ሀገር ነች። ሀገር ስትመሰረት ብዙ እድላቸውን ያጡበት ምክንያት በአንድ ወቅት በ1950ዎቹ ውስጥ ወላጆች ልጆቻቸውን በቃ ወላጆቻችን ልጆቻችን የኛን እምነት ብቻ ሳይሆን የፈለጉት ሊከተሉ ፍቃድ እንስጣቸው በሚል የተጀመረ የእውቀት ያለው የሚመስል ነገር ግን ውስጡ የጠላት ስራ የሆነ በአንድ ወቅት በአንድ ጸሐፊ ቤቢን ቻይልድ እሳቸው ሪኮሜንድ የተደረገ ትምህርት ስለነበረ ወላጆች ያንን ተከትለው ልጆቻቸውን ልቅ ለቀቁ እና የፈለጉትን እምነት ይከተሉ እነሱ ባደጉ ጊዜ። ያ ትውልድ ነው በዚህ ሀገር በ1960ዎቹ ውስጥ የሂፒ ሙቭመንትን የጀመረው። ሂፒ ሙቭመንት ማለት አልኮሆል፣ ድራግ ምናምን በአደባባይ ወጣቶች ፕራክቲስ የሚያረጉበት እና ከወላጆቻቸው የራቁበት ከክርስትና የራቁበት አሜሪካን ወላጆችን ያስለቀሰ ጊዜ ነው። እነዛ ያ ደግሞ ለአሁኑ ኒው ኤጅ ሙቭመንት ለምንለው መሰረት የጣለ ትውልድ ነው ያ። በ1960ዎቹ ብዙ ነገሮች ተካሂደዋል። 1960ዎቹ ውስጥ ከትምህርት ቤት ውስጥ ጸሎት ወጥቷል እዚህ ሀገር ውስጥ በአሜሪካ። ያ ደግሞ ልጆች በትምህርት ቤት የሚያገኙትን የሞራል
ትምህርት ወስዶባቸዋል። ብዙ ጊዜ በወላጆች ሳይድ ትምህርት ቤት ውስጥ እንዳይማሩ እንዲሆነ ይባላል እንጂ መጽሐፍ ቅዱስም አለ። መጽሐፍ ቅዱስን ቤት ልናስጠናን እንችላለን። ከስር ልንኮተኩታቸው እንችላለን። ጊዜው ግን የቴክኖሎጂም ጊዜ ነው። ቀደም የጠቀሰነው ነበር ማስ ሚዲያ ምን ያህል ልጆቻችንን ሊቀርጽ እንደሚችል። ይሄ ቴሌቪዥኑ ኢንተርኔቱ ውስጥ የሚያገኙት ነገሮች ልጆችን ሳያቁ ኮላጆች እጅ ወላጅ ሳያቅ ልጆችን ኮላጅ እጅ የሚያወጡ ናቸው። እነዚህ እንግዲህ ሲደራረቡ አሁን የምናየውን በወጣቶች ላይ የሚታየው የሞራል ድቀት እየተፈጠረ ልጆችን እየወሰደ እየሳበ ያለ ነው። ብዙ ጊዜ አንድ የሆነ የተሳሳተ አመለካከት አለ በአሜሪካ ውስጥ በአጠቃላይ። አሁን ግን ቅርብ ጊዜ አንድ ጥናት ምንድን ነው የደረሱበት? ልጆች በእግዚአብሔር ማመናቸውን የሚጠራጠሩበት የክርስቲያን ልጆች በእግዚአብሔር ላይ መታመን የሚጠራጠሩበት የመጀመሪያው ጊዜያቸው ሚድል ስኩል ሲገቡ ነው። ክርስቲያን ልጆች በአጠቃላይ ከክርስቲያን ልጆች 44% ሚድል ስኩል ሲገቡ፣ ሚድል ስኩል ማለት 13 አቨሬጅ እድሜ ያላቸው ልጆች ናቸው። 44% ሚድል ስኩል እያሉ እምነታቸውን ኩዌስችን ያደርጋሉ። ይሄ እንግዲህ ከቤተሰብ ያገኙት ጠንካራ ትምህርት የለም፣ በቤተ ክርስቲያን ያገኙት ጠንካራ ትምህርት የለም። እነዚህ ልጆች ይሄንን እንኳን ያለፉት በሃይ ስኩል ውስጥ ሲገቡ ደግሞ ሌሎቹ ወደ 40% የሚሆኑት በእግዚአብሔር ላይ መታመንን የሚተውት የሚጠራጠሩት የዛን ጊዜ ነው። እንደውም ይሄ ጥናት የሚያሳየው ዩኒቨርሲቲ ሲገቡ እምነታቸውን የሚተውት 11% ብቻ ናቸው። ስለዚህ 95% የክርስቲያን ልጆች 44% በ13 ዓመታቸው ነው ያጣ ነው። ስለዚህ መሰረት አላስቀመጥንላቸው። ልጆቻችንን መቼ ማስተማር እንዳለብን አቁም ገና ናቸው ትንሽ ናቸው የምንለውን ጊዜ እነሱ ግን ብዙ አውቀው ብዙ ታዝበውንም እኛንም 13 ዓመታቸው ላይ ቀድም ብየህ ነበር ልጆች በ12 ዓመታቸው ጌታ ኢየሱስን መቀበል ይችላሉ አውቀውና እነዛ ልጆች አይደሉም ዚስታስቲክስ ውስጥ የሚገቡት። እነዛ ልጆች ያለፉ ልጆች ናቸው እና መሰረት አልጣልንባቸውም። የምናጠፋው ጊዜ ከልጆቻችን ጋር እነሱን ለመገንባት እነሱን ማንነታቸውን እንዲያውቁ ለማድረግ አስፈላጊ የሆነ ጊዜ ነው። ልጅነት የሚለው ነገር ቀድም ለምለም ጀምራለች። ከአንድ አመት ተኩል ጀምሮ ልጆቻችንን ትሬን ማድረግ እንችላለን እና በእድሜያቸው የሚያስፈልጋቸውን ትምህርት ብንሰጣቸው በስድስት አመታቸው ያ ችሎታ እንዳላቸው ነው እንትን ምንለው እምነታቸው የሚጠነክርበትና እምነታቸውን የማይለቁበት እድሜ ውስጥ ከመግባታቸው በፊት በልጅነታቸው እኛም እናስቀምጠውና እኛ ስንኖር የሚያዩን እኛ የምንነግራቸውን ብቻ አይደለም፣ ቤተክርስቲያን ሄደው የሚሰሙትን ብቻ አይደለም፣ እኛ ስንኖር የሚያዩንን ነገር ነው የሚወስዱት። እና ህይወታቸው ቅድም እንዳልኩት በ9 አመት ሞራላዊ የሆነ ማንነታቸው ተሰርቶ አልቋል። በ13 አመታቸው ያንን አይነት ከፍተኛ ውሳኔ መወሰን ይችላሉ። ያ ሳይሆን የቀሩ ልጆች ናቸው። በየደረጃው ተንጠባጥበው እንደዚህ አይነት የሞራል ድቀት ውስጥ የሚገቡት ውድቀት ውስጥ የሚገቡት። ስለዚህ አሁንም ቤተክርስቲያን ኃጢአትን ኃጢአት ብላ አስተምራ ወጣቶች የሚያድጉትን ወጣቶች በየደረጃቸው ለወጣቶችም የሚሆን ትምህርት ማዘጋጀት ያስፈልጋታል። ምክንያቱም ቤተክርስቲያናችን በተለይ አሁን የአበሻውን ኮሚኒቲ ብንወስድ
የሞላው በfirst generation immigrant ነው ማለት እንችላለን። ልጆቻችን ሴት ነው ያሉት ወዴት ይሄዱ ነው ብንል አይ እነሱ እኮ ከኮሌጅ በኋላ ተመልሰው አልመጡ ወይ ከሃይ ስኩል በኋላ ተመልሰው አልመጡ የት ሄደዋል? ምንድነው ያጠፋነውኛ? ምንድነው ያላረግንላችሁ? ለምንድነው ተመልሰው ያልመጡት? ለዛ አይነት ጥያቄያችን ሶሉሽን ካላገኘን እንደው የምንነጋገረው ነገር ሁሉ የምናየውን ሲፕተም አሁን ወጣት ጥፋተኛ በወንጀል ውስጥ ተሳትፎ የምናየውን ያ ያንን ነው ያ ሲፕተሙ ነው። ዋናው ችግር ግን ያለው ለምንድነው ያልተመለሱት? ምንድነው ያላደረግነው? በቤት ውስጥ ምን አላደረግነው? በቤተ ክርስቲያን ውስጥ ምንድነው ያላደረግነው? ለወጣቶቹ ለምን እነሱ ሊይዛልቻሉ? ነገ ቤተ ክርስቲያናችንን የሚረከብ ማን ነው? ይሄንን ጥያቄ መመለስ መቻላለብን። ይሄ ደግሞ እንደ ወላጅ እንደ ቤተ ክርስቲያን መሪ ቀድም እንዳልነው በህብረት ቤተ ክርስቲያንም ቤተሰብም በአንድ ላይ ሆኖ ሶሉሽን የሚፈልጉለት ነገር ነው። እና ትምህርት የሚጠይቅ ነገር ነው። ዕውቀት የሚጠይቅ ነገር ነው። ጸሎት የሚጠይቅ ነገር ነው። እኔ ባካችሁ በጣም አመሰግናለሁ። እንግዲህ በሻይን ኦር ዳርክነስ ሚዲያ ላይ የተለያዩ ዶክተሮችን፣ አስተማሪዎችን፣ ሪዎችን፣ አባቶችን፣ እናቶችን ያመጣል። ለቤተክርስቲያን፣ ለቤተሰብ፣ ለማህበረሰብ እና ለሀገር ይጠቅማል የሚሉ ሀሳቦችን እናወራለን። የመብት ሀሳቦችን ደግሞ እናስቀምጣለን። ይህንን ያደረግነው ተመሳሳይ ነገር ነው እና እግዚአብሔር ይባርካችሁ። በዋነኝነት ልጆችን ወደ እግዚአብሔር እንምራቸው፣ መሰረት እናስቀምጥባቸው። ያ ነው እንግዲህ ወደፊት የሚያኖራቸው እና ይህንን በሰፊው ከእናንተ ጋር የተወያየ ነው። በጣም ጥሬን አክብራችሁ ስለመጣችሁ እጅግ እጅግ አድርጌ አመሰግናለሁ። ዘመናችሁን ይባርክ። ደስ ብሎኛል ጥሬን አክብራችሁ ስለመጣችሁ። ይሄ መጨረሻ ላይ ያን ነገር መጨመር የምፈልገው ምንድን ነው? ቤተሰብ የእግዚአብሔር አቋም ተቋም የጀመረው እግዚአብሔር ነው። በኤደን ገነት እግዚአብሔር በአምሳሉ እንደመልኩ አድርጎ አዳምን ፈጠረ። ወንድና ሴት አድርጎ ሰራቸው ይላል ዘፍጥረት ምዕራፍ 2 ውስጥ። እና እግዚአብሔር በሰራው ነገር ላይ ሁሉ ሾማቸው። ባራዊቱ በውሃ ውስጥ ባለው ባየር ላይ በሚበረው በአዋፉ በእጽዋቱ ላይ ሁሉን ግዙ አለ። እና ምን ብሎ ባረካቸው? ብዙ ተባዙ አለ። እግዚአብሔር ባረካቸው። እና የተባረከ ቤተሰብ የእግዚአብሔር ፈቃድ ነው፣ ሐሳብ ነው። እንደገና ደግሞ ብዙም አልቆየም። እርግጥ በዛ ቀን አልተጻፈልንም። ከብዙ አመታት በኋላ ከብዙ መቶ አመታት በኋላ ሰው እንደገና ወድቋል። በኖህ ጊዜ ደግሞ እግዚአብሔር እንደገና በይቅርታ ተመልሶ ኖህና ቤተሰቡን አዳነ። ለምን? ጻድቁን ኖህን ነው ከነ ቤተሰቡ ያዳነ። የኖህ ማንነት ቤተሰቡን እንዲድን ሁሉ ምክንያት ሆኗል። ልጆቹ ምን እንደነበሩ የልጆቹ ትዳር ጓደኞች ምን እንደነበሩ አልተጻፈም። በኖህ የተነሳ 8 ነፍስ ዳኑ። እና በእነሱ ደግሞ እግዚአብሔር እንደገና ጀመረ። አሁንም ኖህን ዘፍጥረት ምዕራፍ 9 ላይ ባረከው። ብዙ ተባዙ አለ ከነቤተሰቡ። እና አሁንም እግዚአብሔር በበረከትና በቤተሰብ ነው የሚያምነው። ሲውል ሲያድር ደግሞ የሰው ልጅ ሁልጊዜ ልቡ ተዛዛቱን እግዚአብሔርን ያለ መስማት የእግዚአብሔርን ፍቃድ ያለ ማረግ ስለሆነ እንዳምሳሉ የተፈጠርንበትን አምላካችንን በውስጣችን በሚያደርገው በዛ ለህሊናችን በሚሰጠው ፍቃድ ስላልተመላለስን ለስጋ ፍቃድ ስለተገዛን እንደገና በስሙ ለለያቸው ለእስራኤል እንግዲህ መጽሐፍ ቅዱሳችን የተጻፈልን በእነሱ ነው። ጌታ ኢየሱስ የመጣው ከነሱ ነው እና 103 መዝሙር 103 ላይ ቁጥር 7 ላይ እግዚአብሔር ቃል ምንድነው የሚለው? እግዚአብሔር መንገዱን ለሙሴ አስተዋወቀ ለእስራኤል ልጆችም አደራረጉን ይላል። አሁን እግዚአብሔር መንገዱን አስተዋወቀ አደራረጉን አስተዋወቀ። በተለይ በክርስቲያን ቤት ምክንያት የለንም። በእጃችን ያለ መጽሐፍ ላይ እግዚአብሔር ፈቃድ አለ። የእግዚአብሔር ፈቃድ እንዴት ነው? ዘዳግም 18:19 ላይ ብናየው አብርሃም ላይ ያለውን ነገር አባት
ልጆቹን እንዲመክር እንዲያሰለጥን አይደለም ልጆቹን ከሱ በኋላ ቤቱን ሁሉ በጽድቅና በእውነት እንዲመራ እግዚአብሔር ጠይቋል። እንደሱ ካረገ እኔ ደግሞ ያንን ቤት እባርካለሁ ብሏል። ስለዚህ አባት በመጀመሪያ ራሱ በጽድቅ ኖሮ ቤተሰቡን በሙሉ ሚስቱንና ልጆቹንም ይጨምራል በትክክል ሌላም ቤተሰብ ቢኖር ሁሉ በትክክል መርቶ እንግዲህ ምን ያመጣል አባት ነው አስተማሪ ማለት ነው። አባት መሪ ነው አስተማሪ ነው ሚስቱም ረዳትነቷ ከአዳም ጎን ወጣች ይሆናል ከባሏ ጎን ሆና ልጆቿን ብዙ ማስተማር ብዙ ተቀራርባ ብዙ ፍቅር ሰጣ ተጠጋግታ በኔቸሯም ርህራሄና የመጠጋጋትም ኔቸር ስላላት የሰውንም ነገር ሐሳብ የመመርመርም ስጦታ ስላላት ልጆቿን የበለጠ መርመራ ለምን ልጆች ኢንዲቪዲዩአሊ ዩኒክ ናቸው እንዳዳሪ ትምርት ቤት አንድ ላይ አርገን ማብላት ማልበስ ነው ዩኒክ ናቸው ላንደኛው ትንሽ ነገር ነው ቅጣት እንኳን ላንደኛው የአይን እይታ ይበቃዋል ላንደኛው ቅጣት ይበቃዋል ያስፈልጋዋል ስለዚህ እንደማንነታቸው መርመራና ተጠግታ እሷን መስተማሪ ናትና ቤተሰቡን ሲያስተምር ወላጅ ቤተሰቡን ሲመራ ወላጅ ስፍራውን ሲይዝ ወላጅ ትውልድ ይተርፋል ቤቱም ይባረካል ይሄ እግዚአብሔር ፍቃድ ነው ስለዚህ እንደ ክርስቲያን ቤተሰብ የእግዚአብሔር ፍቃድ በቤታችን እንዲሆን ስፍራችንን እንያዝ በውጭ አሉ በሚባል ሳይሆን እንደዚህ ነው አሉ እንደዚህ ነው አሉ ሳይሆን እግዚአብሔር ምን አለ ብለን ያንን ብንከተል እግዚአብሔር ታማኝ ነው ይያለኝ ያስ ከፊል ይባካችሁ በጣም ነው ማመሰግነው ትሬን አክብራችሁ ስለመጣችሁ እንግዲህ ብዙ ሀሳቦችን አንስታችኋል ከፊል ይባካችሁ ለምለም የማላሸት የትውልድ አደራ ለሁለት ናቸው የሚልና የልጆች አያያዝ መርሆ እንደ እግዚአብሔር ሀሳብ ክፍል አንድ የሚል ክፍል ሁለት ይኖራል ማለት ነው። እሺ ስለዚህ እነዚህ መጽሐፍቶች በግዛት ለማንበብ የሚሄዱበትን ቦታ ለመምራት ብዙ ጥያቄዎች አሉ እና እነዚያን ጥያቄዎች ከምናነባቸው መጽሐፍቶች ላይ ብዙ ጥያቄዎች ሊመልሱልን ስለሚችሉ መጽሐፍቶችን በማንበብ የእሷን መጽሐፍ በመዝጋት ራሳችንን እናስታርቅ። በመጀመሪያ ደረጃ ግን በዋነኝነት ልጆች በሚሄዱበት መንገድ ለመምራት የእግዚአብሔርን ቃል መሰረት አድርገን እንምራቸው። ይሄ ነው እንግዲህ ዋነኛው መመሪያ እና በዚህ አቅጣጫ ላይ እንሄድ። ስለተከታተላችሁን ችግርቂ አመሰግናለሁ። ተባረኩ። ጥሬን አክብራችሁ ስለመጣችሁ ደግሞ ችግርቂ አመሰግናለሁ። አሜን። ተባረክ። እናመሰግናለን። ጌታ ይባርክ።